እንግዲህ ዛሬ የምናየው ወይም ደግሞ የምንካፈለው የጌታ ቃል ይሄ ታላቅ ነገር አይደለም እኔ በሚል አርስት ነው የምናየው። ይሄ ታላቅ ነገር አይደለም እኔ። ታሪኩ እንደምታዩት የዳዊትና የጎልያድ ታሪክ ነው። ከልጅነታችን ጀምሮ የሰማነው ታሪክ ነው። ደጋግመን የሰማነው ታሪክ ነው። እና በቃላችን ይሄን ታሪክ ተናገሩ ብንል ሁላችንም እናውቃለን። ነገር ግን ባይገርማችሁ ለምን ተጻፈ ይሄ? እንደው ልጆቻችን ህፃናት ሆነው እንደው አንዳንድ ነገር የሚያስደንቃቸው ኢማጂኔሽናቸው ሰፋ እንዲል እንዲያድግ እግዚአብሔር የጻፈ ይመስለናል። አንዱም ነው ልጆቻችን ብዙ ተምረንበታል እንደ ልጅነት። አይደለም። መጽሐፍ ቅዱስ ላይ ምንድነው የምለው የጌታ ቃል? መጽሐፍት በሚሰጡት መጽናናትና ተስፋ ይሆንልን ዘንድ አስቀድሞ የተጻፈው በሙሉ ለትምህርታችን ተጽፏል ይላል። ይሄ ታሪክ ዛሬ እኛ ለምንኖርበት ኑሮና ህይወት ለምሳሌነት የተጻፈ ነው። የግለሰቦችም ታሪክ ቢሆን የአብርሃም ጉዞ፣ የአብርሃም ድካም፣ የአብርሃም ብርታት፣ የይስሐቅ ስተት፣ የያዕቆብ የተለያየ ላይፍ ስታይሉ ለእኔና ለእናንተ ትምህርት ስለሆነ ነው የተጻፈው። ስለዚህ የጎልያድና የዳዊትን ውጊያ ሰልፍ ስታስቡ እዚህ ውስጥ ለእኔ ትምህርት አለ ብለን እንድናስብ ላደፋፍራችሁ እፈልጋለሁ። ሁለተኛው ሰልፉ የት ነው የተደረገው? በፍልስጤም ምድር ነው ወይስ በይሁዳ ምድር ነው ብትሉ፣ ቁጥር አንድ ላይ ፍልስጤማውያን እስራኤልን ለመውጋት በይሁዳ በሴክ ባለው በሴኮት ተከማችሁ ይላል። ተሪተሩ ራሱ የእስራኤል ተሪተሪ ነው፣ የይሁዳ ተሪተሪ ነው። ውጊያው አሁን ሩቅ አይደለም ያለው፣ እኛ ቤት ውስጥ ነው ያለው፣ ቤተ ክርስቲያን ውስጥ ነው ያለው። ጠላት ኢንፊልትሬትድ አድርጎ ገብቷል። ስለዚህ በአንድ በኩል እንዴት ከባድ ዘመን ውስጥ ነው ያለ ነው፣ በሌላ በኩል ግን እግዚአብሔር ይመስገን እግዚአብሔር ሌላ እድል ሰጥቶናል። አረ አሜን። እግዚአብሔር ይመስገን። አንድ የሆነ ነገር ትዝ አለኝ እና አንድ ሰው አርቲስት ነው። አርት ድሮ አደረገና በጣም አንድ ቼዝ የሚጫወት ሰው እያለ ከዛ በኋላ ደግሞ ሰይጣን አለ። ሰይጣኑ እና ቼዝ የሚጫወቱት ሰዎች አብሮ ቼዝ ጫወታ ትንሽ አይዲያው ካለን 3-4-5 ስቴፕ ቀድሞ ማሰብ መቻል ስላለበት ሰይጣን ያው ደግሞ እንግዲህ ከሰው የረቀቀ ስላለው አየና ከዚህ በኋላ ሌላ ሙቭ የለህም ቼክሜት ነው አለው። ሰውየው ተጨነቀ። ከዛ በኋላ እርዳታ ጠየቀ። ሌላ ሰው መጣና አየና ቼዝ ቦርዱን አይቶ በጣም አስቦ ይሄ ቢንቀሳቀስ ያ ቢንቀሳቀስ ያ ቢጠጋ ቼክሜት ነው ሰይጣኑ እንዳለው የሚያሰኝ ሁኔታ ውስጥ ገባ። አየና ግን አርቆ ሌላ ነገር ተመለከተና አንድ ሙቭ ይቀርሃል አለው። ለዛ ሰውዬ አንድ ሙቭ ይቀርሃል ቼክሜት አይደለም አለ። ዛሬ ትንቢት እናገርባችኋለሁ፣ ሰይጣን ቼክሜት ነው ያላችሁ ከዚህ አታልፉም ያለን ሰዎች በሙሉ አንድ ሙቭ ቀርቷል፣ ተግዳሮትን የመስበር ሙቭ። ክብር ለጌታ ይሁን። እግዚአብሔር ያሻግረናል። ሃሌሉያ። አሁን ገብቶ ፈተናው እኛ ሰፈር ውስጥ ነው ያለው፣ ነገር ግን ቼክሜት አይደለም። ስለዚህ ለዚህ ጸሎት ይሄ ነው የሚያነሳሳን። ሶስተኛ እንደ መግቢያ ሀሳብ ነው የምነግራችሁ። አንደኛ ሳሙኤል ምዕራፍ 17 ላይ ይሄ ታሪክ 58 ቁጥር አለው። ረጅም ቁጥር ነው ያለው፣ ረጅም ክፍል ነው። የሚያስገርም ሰልፉ፣ የጎልያድ ዛቻ፣ የዳዊት ተልእኮ መምጣት፣ ከዛ በኋላ የዳዊት ከወንድሙ ጋር ከሳኦል ጋር የተነጋገረው የራሱ ውሳኔ፣ ብዙ ነገር ስታዩ በጣም ድራማቲክ የሆነ ሰፊ ታሪክ ነው። እዚህ ታሪክ ውስጥ ተደጋግሞ የምታዩት ቃል ምን መሰላችሁ? በተለያየ ጊዜ ተግዳሮት፣ ተገዳደረ፣ የሚገዳደራቸው፣ ተገዳደርኳቸው የሚል ቃላቶች ተደጋግሞ እናያለን። እንግዲህ በመጽሐፍ ቅዱስ ጥናት አንድ ሀሳብ ተደጋግሞ ሲመጣ እግዚአብሔር ሊያስተላልፈው የፈለገው መልእክት አለ። ዛሬ በሕይወታችን እንግዲህ አንድ ተግዳሮት ብኖር እግዚአብሔር ምን ያደርጋል የሚል ሀሳብ እንዲኖረን ያስፈልጋል። ተግዳሮቱን እናያለን። ተግዳሮቱ ደግሞ እንዴት እንደፈረሰ እንመለከታለን። ሶስት ነገሮችን ላስተላልፍ። አንደኛ የተግዳሮቱን ትልቅነት እንድታዩ እፈልጋለሁ። በቤታችን፣ በትዳራችን፣ በልጆቻችን ህይወት፣ በገዛ ማንነታችን ላይ የመጣውን ተግዳሮት ስታዩ ግዝፈቱ እንድናይ ይሄ መልእክት ይረዳናል። ጎልያድ የመጀመሪያ ቁመቱ 6 ክንድ ከስንዝር ነው ይላል። በዚህ አገር አቆጣጠር ሁላችን በምናውቀው 9 ፊት ማለት ነው። እንግዲህ 9 ፊት ማለት አሁን ያለው የሰው ልጅ በ1918
አመተ ምህረት የቆየ ማለት ነው። የዛሬ 100 አመት ማለት ነው። ኦልሞስት አንድ ሰው ተገኘ 8.2 ቺካጎ ውስጥ ተባለ። ስለዚህ 9 የለም። ይሄ ሰው አናቃዊ ነው፣ ረሽም ነው። እና እነዛ የንፍሊም ዝርያ ነው፣ በጣም ረሽም ነው። ረሽም ብቻ አይደለም ነው፣ ቀጭን ረሽም ብቻ ሳይሆን 600 ፓውንድ የሚመዝን ሰው ነው ጎልያት። በራሱ ላይ የናስቁር 5000 የሚመዝን የልብስ ጥሩር ነበረው ይላል። 5000 ማለት 125 ፓውንድ ማለት ነው። ስለዚህ ልብሱንም የሚሸከምበት 150 ፓውንድ የሚሸከምበት ጉልበትና አቅም አለው። በእግሮቹ ላይ የናስ ገንባል ያለ ይላል። እና እኛ የምናውቀው የጨርቅ ገንባል ነው። ሲቀጥል ደግሞ የሮማዊ ወታደሮች የቆዳ ገንባል ያላቸው። ጎልያድ ግን ያለው የብረት ገንባል ነው በእግሩ ላይ የነበረው። ከዛ የጦሩ ደግሞ ሚዛን 600 ሸቅል ነው። ማለት የጦሩ መያዣው የቦ እንደ ሸማኔ መደር መወርወሪያ ነው ይልና፣ ከዛ የጦሩ የቦ ደግሞ 17 ፓውንድ ነው ይላል። ስለዚህ እሱ በመንቀሳቀስበት ጊዜ መሬት አብሮ ይንቀሳቀሳል። በጣም ከባድ ሰው እንደነበረ እና ምን ይላል የእግዚአብሔር ቃል? እርሱም ዋነኛ ጀግና ነበረና ይላል። እንግዲህ ጀግንነቱን የመሰከሩለት ፍልስጤማውያን ብቻ አይደለም፣ ሳኦልም ይመሰክርለታል። የእስራኤል መሪ የሆነው ሰው ይመሰክርለታል። ዳዊት ስመጣ ረሱ እኮ ጀግና ነው አትችለውም አለው። ስለዚህ ጀግንነቱ የተመሰከረለት ሰው ነው። ይሄ ሰው ብቅ አለና ብቅ ማለቱ ብቻ ሳይሆን ትልቅነቱ ብቻ ሳይሆን ግዙፍ መሆኑ ብቻ ሳይሆን በጣም ኢንቲሚዴት ያደርጋቸው ጀመረ። ምን ይላቸው ነበር? ወደ እስራኤላውያን እየጮኸ እናንተ የሳኦል ወገን የእግዚአብሔር ጭፍራዎች ለሰልፍ መጣችሁ የለምን? እኔ ፍልስጤማዊ ነኝ፣ እናንተ ደግሞ የእስራኤል ልጆች። እስቲ እኔ ተወክያለሁ ከእስራኤላ ከፍልስጤማውያን፣ እናንተም አንድ ተወካይ አምጡና ከኔ ጋራ ተዋጉ ይላቸው ነበር። እናንተ ብታሸንፉ፣ ያ ሰው ቢያሸንፈኝ ባሪያ እንሆናቸዋለን፣ እኔ ባሸንፈው እናንተ ባሪያ ትሆኑኛል። ኑና እስቲ ከቻላችሁ ግጠሙኝ እያለ በጣም ያስፈራራቸው ነበር ይላል። እንግዲህ በዚህ በዘመናዊ አማርኛ ያሸማቅቃቸው ነበር። በጣም ይፈሩትና ይደነግጡ ነበር። አንድ ሰው ተገኘ ከነሱ ከእስራኤል ወገን ግን አንድም ሰው አልተገኘም። የሚያስገርም ነገር ነው። ሳኦልና ሰራዊቱ ተነስቶ የምናገረውን ነገር በሰሙ ጊዜ እጅግ ፈሩ፣ እጅግም ደግሞ ደነገጡ። ከዚህ ሰው ማን ሊያድነን ይችላል? እሱ ብቻ አይደለም፣ እሱ ሲያሸንፈን ሁሉም ደግሞ ተነስተው ያሳዱናል። ማን ከእጁ ሊያስጥለን ይችላል የሚል ፍርሃት ያዛቸው። ይሄ ለአንድ ቀን ቢሆን ጥሩ ነው። አንዳንድ መከራ ወደ ቤታችን ስመጣ ለአጭር ጊዜ ነው። ራእይ ምዕራፍ 2 ላይ ምን ይላል? ለአስር ቀን ትፈተናለህ ይላል። ኢንተንስ የሆነ ፈተና ነው፣ ግን አስር ቀን ብቻ ነው። አንዳንድ ፈተና ግን ለዘም ያለ ጊዜ የምናልፍባቸው ፈተናዎች አሉ። ይሄኛው 40 ቀን ነው። ጧት ጧት ይነሳና በአምላኩ ስም ይረግማቸዋል። እስቲ ውጡ፣ ሰው ከሆናችሁ እስቲ ውጡና ይሄን ነገር ለውጡ። ይሄው እኮ አለን፣ በቃ ለምን ተፋጠን እንቀመጣለን? እስራኤላውያን በአንድ ተራራ በኩል በተራራው ጫፍ ላይ ተሰልፈዋል። በዚህ በኩል ደግሞ ፍልስጤማውያን ተሰልፈዋል። ማለዳ ይነሳና ብድግ ስሉ ዋቴቨር ቻናል የሚሰሙት ሲከፈት የሚሰሙት ዛቻ ነው። ዜናቸውን ሲከፍቱ ዛቻ ነው የሚሰሙት። ማታ ከመተኛታቸው በፊት በፍርሃት ነው የሚተኙት። በፍርሃት የተኛ ሰው ደግሞ ታውቃላችሁ፣ በፍርሃት ነው የሚቀሰቀሰው። ስለዚህ ለአርባ ቀናት እንደዚህ አድርጎ ያስፈራራቸው ነበረ። ምን ይላሉ? ይሄንን ጎልያድ ፎቢያ ይላል። ፎቢያ ማለት ፍርሃት ነው፣ የግሪክ ቃል ነው። እና የተለያዩ ሰዎች የተለያየ ፍርሃት አላቸው። እና ዝም ብለን ጠላት እኛን የሚያስፈራበት ብዙ ነገር አለ። አንዲት እህት ነበረች እና ጠላት በበሽታ ያስፈራራታል። ሳያማት አሞሻል ይላታል። እና ይሄ ፎቢያ ስላለባት ዶክተሩ ጋር ትሄዳለች። ምን አይነት ፈተና ነው ማለት ህመም ነው ያለብሽ አንቺ መስልሽ ብሎ ዶክተር ይጠይቃታል። አይነ የአእምሮ ቱመር ነው ያለብኝ ትላለች። ከካትስካን ያደርጋል ምን ያደርጋል ባለው ይጠቀምና እኔ ምንም ነገር በደምሽም ውስጥ ማሽኑ የነገረኝ ምንም ነገር የለም ይላታል። ተመልሳ ቤቷ ትሄዳለች። ሁለት ቀን አይፈጅም፣ ከሁለት ቀን በኋላ አለብኝ ትላለች። ፎቢያ ማለት ይሄ ነው። መፍራት ማለት ይሄ ነው። መሸማቀቅ ማለት ይሄ ነው። ማን ነው የሚያሸማቅቀው? ጠላት። ያቺ ሴት ከብዙ ጊዜ በኋላ ለአንድ ጊዜ አይደለም ለአመታት ከተመላለሰች በኋላ በኒሞኒያ አረፈች። ምንም ከዛ ጋር ግንኙነት በሌለው ነገር ማለት ነው።
ይሄ ጎልያድ አሁን ሲየመጣ ከመናገረው ነገር የተነሳ ፎቢያ አለ። እስራኤል ሰፈር ውስጥ ድንኳናቸው ውስጥ ማተም ዛሬ አየው ብቅ ስለአየው የተናገረውን ሰማው ወሬው በሙሉ የፍርሃት ወሬ ነው። ለአርባ ቀናት ማለት ነው። በጣም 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 አትኩራችሁ ስሙ። ዛሬ በየቤታችን እንደዚህ እንደ ጎልያድ የቆመ ትልልቅ ችግሮች ሊኖሩ ይችላሉ። ችግር ብቻ ሳይሆን ከዚህ ፑልፒት የምታወጀው ግን መፍትሄ አለ። ክብር ለጌታ ይሁን። ሁለተኛው ሐሳብ ተግዳሮቱ እንዴት ተወገደ። አሁን ችግሩን አውቀናል። ኦሬዲ በቤታችን ስላለ ኦሬዲ በእያንዳንዳችን የሚሰማን ነገር ስላለ እንዴት ተወገደ ይሄ ችግር? እሰ የሚባል አንድ ሽማግሌ ሰው በሳኦል ዘመን በጣም ስላረጀ ከሳኦልም ጋራ ብዙ እውቅና የላቸውም። 8 ልጆች አሉት። ከዛ በኋላ ትንሽያው ልጅ ደግሞ ዳዊት በጣም እግዚአብሔር የሚባርከውና የተቀባ ልጅ ነው። ይሄን ዳዊት አንድ ቀን አባትየው እሰይ እንደዚህ ይለዋል፣ 3 ወንድሞች ለሰልፍ ሄደዋል። እንግዲህ ከጎልያድ ጋር ለመጋጠም ሄደዋል። ከሄዱ 40 ቀናቸው ነው። ወሬያቸውን አልሰማውም። የሞተም ሊኖር ይችላል፣ የቆሰለም ሊኖር ይችላል። እና እስቲ ከዚህ ከተጠበሰው እሸት ደግሞ 10 እንጀራ ይዘህት፣ ለጦር አዛዡም ደግሞ ለብቻ አይብ ይዘህት፣ ወሬያቸውን ቶሎ ብለህ ይዘህልኝና ይለዋል። እና የወንድሞቼም ደህንነት ለመጠበቅ ነው የሄደው። ደግሞ ወንድሞቹ ምን ሊሆኑ እንኳንስ ሊቆስሉ እንኳንስ ሊሞቱ 40 ቀን በሙሉ ሰልፍ የሚባል ነገር የለም። ተራራ ለተራራ ሆነው ይፋጠጡ ነበር እንጂ ጦርነቱ አልተጀመረም። ምን በወጣቸው ይሞታሉ። ዳዊት መጣና ዳዊት እቃውን ይዞ ሰልፉ ወዳለበት ወደዛ ወደ ኤላ ሸለቆ ደረሰ። እቃውን ለጠባቂዎች ሰጥቶ የወንድሞቹን ደህንነት ወዳውኑ ያገኘውን ሰው ወንድሞቼ ደህና ናቸው፣ ኤልያብ ደህና ነው፣ ሳሚ ደህና ነው፣ አባቴ አዘዘ የመጀመሪያ ምሽን ወንድሞቼን አረ ምን እንኳን እነሱ ማንም ምንም የሆነ ነገር የለም እንደ ሰልፍ አለ ብሎ እኮ ነው አባቴ የላከኝ። ጦርነቱ ተፋፍሟል ብሎ ነው የላከኝ። አረ ምንም አይነት ጦርነት የለም። ጉባኤ በሙሉ ተሰልፎ በጆሮ ይሰማል በአይኑ ያያል እንጂ ሰልፍ የሚባል ነገር የለም። በዚህ በኩልም ሰልፍ የለም። ጎልያድ የምናገረውን ነገር ብቻ ነው የምንሰማው። ዛሬ ወገኖች ወደ ሰልፍ እንዳንወጣና በጆሮአችን ብቻ ጠላት የሚያጠጣንን የምናገረውን ነገር እየሰማን ብዙ ቀን ሆኖናል። አሁን ግን ቤተ ክርስቲያን አዋጅ አውጃለች፣ ከእንግዲህ ሰልፍ ይኖራል። ክብር ለጌታ ይሁን። ሁሉም ደህና እንደሆኑ ሰማ ይላል። አይገርማችሁም? ሁሉም ደህና እንደሆኑ ሰማ። ከዛ በኋላ እስካሁን ምንም ሰልፍ የለም አለ። አሁን ይሄንን እየተነጋገረ ያለ ጎልያድ የተባለ ጀግና ቁጥር 22 ላይ ብቅ አለ። እንደለመደው ይላል እግዚአብሔር ቃል ከጭፍራው መሃከል ወጥቶ እንደተለመደው ተነጋገረ ይላል። አይገርማችሁም? አሁን ዳዊትም እያለ ወጣ። እናንተ የሳኦል ባሪያዎች፣ እናንተ የእስራኤል ጭፍራዎች፣ እስቲ ውጡና ግጠሙኝ ታያላችሁ። ዛሬ አፈርድም ባላረጋችሁ አንድ ሰው ይጥፋ ለአርባ ቀን ከእናንተ መሃከል ተፈልጎ እያለ ስናገር ዳዊት ሰማ ይላል። ዛሬ ይሄ ጉባኤ ይሄንን ሰምቷል። ክብር ለጌታ ይሁን። አንድ ሰው ያስፈልጋል ተነስቶ እኔ ወጣለሁ የሚል ሰው ያስፈልጋል። ክብር ለጌታ ይሁን። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ ፈርተው ከእርሱ ሸሹ ይላል። አብሮት የነበሩ በሙሉ ተነስተው ወደ ድንኳናቸው ተመለሱ። ዳዊት ሰውየው የተናገረውን ሰማ። ህዝቡን ደግሞ ፍርሃት ሰው ሁሉ ስር በደበደ አየ። ከዛ በኋላ ወደ አንድ ሰው ተጠግቶ ምንድን ነው ይሄ አለ። ጦርነቱ ይሄ ነው? ሰውየው ይናገራል፣ ህዝቡ ሸሻል፣ ይሄ ነው አለ። አዎ አልሰማህም? እንደ አንተ 40 ቀን እኮ ሆነን ሰው ሁሉ በጆሮ እየሰማ በአይኑ እያየ አንድ ተወካይ አተን ይኸው 40 ቀን አለፈብን። እንዲያውም አለ እንዲያውም ቁጥር 25 ላይ ከዚህ ሰው ጋር ተዋግቶ ተግዳሮትን ከእስራኤል ለሚያርቅ ሰው ንጉሥ ሳኦል እንደዚህ ይሆናል ብሎ ተናግሯል። ምን ተናገረ? አንድ ልጁን ሴት ልጁን ይድርለታል። ሁለተኛ ቤተሰቦቹ በሙሉ ታክስ ፍሪ ኑሮ ይኖራሉ። ሶስተኛ በዘመኑ ሁሉ ባለጠጋ ያደርገዋል። ይሄ ሁሉ ኢንሰንቲቭ ተሰጥቶ አንድ ሰው ግን የምነሳ ጠፋ። ምን አለ ዳዊት? ምን ይሄ ሁሉ ይሰጣላው? አይ ይሄ ነገር እንደ ውሸት ነው። ምን ቢሆን ነው አንድ ንጉስ ከአንድ ሰራዊት ከአንድ ጭፍራ ውስጥ አንድ ሰው የሚጠፋው? ሄደና ሌላ ሰው ጠየቀ። እዛ ጋር ያዋራዋቸው ሰዎች እንደዚህ አሉ፣ እውነት ነው ወይ ብሎ ጠየቃቸው። እውነት ነው ሲል ኧረ እውነት ነው። መጀመሪያ እኮ ሁሉንም አንድ ላይ እሰጣለሁ አላለም። መጀመሪያ ማንም ሰው ይሄን አያደርግም። መጀመሪያ ገንዘብ እሰጣቸዋለሁ፣ $2000 እሰጣለሁ ብሏል። በዛ የሚወጣ ሰው ጠፋ።
ቀጠለና ቤተሰቦቹን በሙሉ ከታክስ ነጻ አወጣለሁ አለ። ከአስር ቀን በኋላ አሁንም ሰው ጠፋ። ለንጉሱ ወይም ለአባት በጣም ቅርብ የሆነው ሴት ልጁ ናት። እሱን ደግሞ እኔ ልጅቷ ባትፈልግም እኔ እድራለሁ። ሶስቱ በየጊዜው የመጣ ነገር ነው። አንድ ላይ ግን ይሄ ሁሉ ኢንሴንቲቭ ኖሮ አንድ ብቅ የሚል ሰው ጠፋ። የሚገርም ነገር ነው። ከዛ በኋላ እየገረመው እያወራ እያለ የዳዊት ታላቅ ወንድም ኤልያብ መጣ። ኤልያብ ታላቅ ወንድም ነው። ያ ቃል ያን ጊዜ ለመቀባት ወደ ሳሙኤል ሲሄድ ከዛ በኋላ እግዚአብሔር ይሄንን ንቀዋለሁ እና ሌላ አለው። ሁለተኛውም ልቀባ ሲል ይሄንንም ንቀዋለሁ፣ ሰው ፊትን ያያል፣ እኔ ልብን ያያለሁ አለ እግዚአብሔር። ቀጠለና ሶስተኛው መጣ። እነዛ እግዚአብሔር የናቃቸው በሙሉ ሰልፍ ላይ አሉ። ሌላ ልጅ የለም ወይ ተብሎ ከዛ በኋላ ዳዊት መጥቶ ነው የተቀባው። በኢንሰንቲቭ አይሰራም፣ በእግዚአብሔር ቅባት ግን ይሰራል። እግዚአብሔር የተባረከ ይሁን። መጣ አሁን ይሄ ኤልያብ። ያ ቅምም አለበት፣ ብዙ ነገር አለው፣ ታላቅነት አለ። እኔ እኮ አንተን አውቃሃለሁ፣ ትዕቢትህን አውቃለሁ፣ ክፋትህን አውቃለሁ። እነዛን ጥቂት በጎች የት ጥለ ነው የመጣኸው አለው። አይገርማችሁም? አሁን ጦርነቱ ያለው ከኢየሩሳሌም 20 ማይል ርቀት ላይ ነው። ዳዊት 20 ማይል ተጉዞ ነው የመጣው። አውሬ አለ፣ ብዙ ነገር አለ። ትንሽ ወንድም ነው፣ የስምንት የመጨረሻ ወንድም ነው። ቢያስፈልግ እቅፍ አድርጎ ራሱን እያሻሸ ወንድም ብቻዬን ነው የመጣው፣ አውሬ አላገኘህም፣ በሰላም መጥተሃል። እንግዲህ አሁን ብቻህን ከመጣህና በሰላም ከደረስክ ብቻህን መልሰን አንልክህም፣ ከሰው ጋር ነው የምትሄደው። ይሄን ነበር ዳዊት የምጠብቀው። እንኳን እንደዚህ አይነት ፍቅር እና ወግ ማየት ቀርቶ የሰማው ነገር ምንድን ነው? ትዕቢተኛ፣ ሰልፍ ለማየት ነው የመጣኸው አለው። አሁን ተመልከቱ ዳዊት ኤልያብን፣ ሰልፍ አለ እንዴ? ሰልፍ አለ ማተ ብዬ ነው የመጣሁት። ምን ሰልፍ አለ? ተፋጣችሁ ለአርባ ቀን ቁጭ ብላችሁ የለ እንዴ? ምንም እኮ ሰልፍ የሚባል ነገር የለም። ጦርነት እኔ እንዳውም ቆስላችኋል ብዬ ነበረ። ግን ከሱ ዘወር አለና ዛሬ የመልእክታችን አርዕስት የሆነው ሀሳብ ተናገረ። እኔ ምን አጠፋው? ተልከን የመጣሁት ይሄ ታላቅ ነገር አይደለም? እኔ ወደዚህ ይሄን ውጊያ ጣርቼ ለመዋጋት፣ ይሄን ሰልፍ ጣርቼ ወደ ውስጡ ለመግባት፣ ይሄ ታላቅ ነገር አይደለም? እኔ በእንግሊዝኛ ትራንስሌሽኑ ምን ይላል መሰለኝ? ኢዝ ዘር ኖ ኤ ኮዝ ይላል። የምንወጣበት የምንዋጋበት ምክንያት የለንም እኛ? አረ ምክንያት አለን። ክብር ለጌታ ይሁን። ተግዳሮትን ማፍረስ የሚለውን ሀሳብ በእነዚህ ጊዜያት ጾምና ጸሎት ይዘን ወደ እግዚአብሔር ሀሳብ ለመቅረብ we have a cause ትልቅ ነገር አለ። ይሄ እኮ ዝም ብዬ ጫወታ አይደለም ያስኩት፣ ታላቅ ነገር አይደለም እኔ አለ ዳዊት አንደኛ ሳሙኤል 17:29 ላይ። ሶስተኛው ሀሳብ የዳዊት ፈቃደኝነትን ነው አሁን የምናየው። ከዛ በኋላ የሚገርማችሁ ዳዊት እንደዚህ ብሎ ተናገረ፣ እኔ ሄጄ እዋጋዋለሁ፣ የማንም ሰው ልብ እንዳይወድቅ አለ። ዛሬ የብዙ ሰው ልብ በብዙ ነገር ወድቋል ወገኖቼ። የማንም ሰው ልብ እንዳይወድቅ እኔ ሄጄ እዋጋለሁ የሚል ትውልድ እግዚአብሔር ከመካከላችን ያስነሳ። ጮክ በሉና አሜን በሉ። ሃሌሉያ። እኔ ሴቶቹኑ ወንዶቹኑ ልጆች ይኑራችሁ አይኑራችሁ እሱ አይደለም። ባይገርማችሁ የእስራኤል ጠላት የሆነው አንድ ሲሳራ የሚባል ሰው እየሮጠ ወደ ኪችን ገባ። ባይገርማችሁ እየሮጠ እና ከዛ በኋላ አንዲት ሴትዮ አገኘችው እና ምን ፈለግ አለችው። የእስራኤል ጠላት እኮ ነው እና እሷ አሮጊት ናት፣ ሴት ናት፣ ምንም ልታደርገኝ አትችልም፣ እዛ እደበቃለሁ ብሎ ነው የገባው። ከዛ በኋላ ገባ እና ከቶ ጋር ከጦርነቱ ነው የመጣሁት፣ ምን ትፈልጋለህ ሲል እንደ ወተት ነገር የለ የምጠጣ ምናምን አለችው። ግባና እዚህ ቁጭ ብለህ ጠጣ አለችው። ወተቱን ጠጥቶ እስቲ ልረፍ ከጦርነቱ ወጣ ብሎ እሱ ሲጋደም መዶሻን ችካላ ምጥታ ከመሬት ጋር አጣበቀችው። ጌታ የተባረከ ይሁን፣ አሜን። እዚህ ጋርም ይባላል ሰይጣን ወፈርጆባችኋል፣ እሷ ከኪችን አትወጣም፣ እሱ ከእንትን አይወጣም፣ ይሄም ማድረግ አትችልም ያላችሁ ሁላችንም አሁን ችካላችንን ይዘን እንመጣለን፣ መዶሻችንን ይዘን እንመጣለን። እግዚአብሔር የተባረከ ይሁን። አንድ ላይ ጠላት ይደንግጣ ምን በሉ ሃሌሉያ። ይሄ የጦርነት ጊዜ ነው። እግዚአብሔር የተባረከ ይሁን። ወጥተን የምንዋጋበት ጊዜ ነው። ግን አንድ ወሳኝ ነገር አለ ለጦርነቱ።
ቆይ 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 እነዚህ እስራኤል ሰዎች በሙሉ ሁሉ የደነገጡበት የፈሩበት 40 ቀን ዳዊት እንዴት እናዋጋለው ማለት ቻለ? አንድ ነገር ልንገራችሁ። ቅድም ፎቢያ ብያችኋለሁ አይደል? ሰው በሙሉ በዛ ቦታ ያለው የሰማው የሳኦልን ግስፍና የሳኦልን መሳሪያ የራስ ቁር የልብሱ ጥሩር ገምባለው የምናገረው ነገር ቁመቱ ግስፈቱ ትልቅነቱ ይሄን ነው የሚያወሩት። ዳዊት ሳ በቦታው ጎልያድ መኖሩንም አያውቅም። አባቱ ሊኮት ነው። በመንፈስ ቅዱስ ተሞልቶ እየዘመረ እግዚአብሔር ብርሃኔና መዳኒቴ ነው፣ የሚያስፈራኝ ማን ነው? ሃሌሉያ! እግዚአብሔር የሕይወቴ መታመኛዬ ነው። ሃሌሉያ! ክፉዎች ጠላቶች እንኳን ቢመጡ ሃሌሉያ! እየጸለየ በልሳን ወደዛ ሰልፍ ቦታ መጣ። ጌታ የተባረከ ይሁን። ዳዊትን ብትጠይቁት እሱ የሚያውቀው አንድ ነገር ብቻ ነው፣ እግዚአብሔር ትልቅ ነው። እስቲ እግዚአብሔር ከእውነታችን በላይ እግዚአብሔር ከከበባ በላይ እግዚአብሔር ከተግዳሮቶቻችን በላይ እግዚአብሔር። ለልጆቻችሁ የምትሰጡትን ጊፍት ልንገራችሁ። ህፃናት ልጆች ያሏችሁ እውነቴን ነው የምላችሁ፣ አእምሯቸው በእግዚአብሔር ትልቅነት እንዲሞላ ጧትም ማታም ኢየሱስ ጌታ እንደሆነ ንገሯቸው። ሃሌሉያ! እዚህ ትምህርት ቤት አትሄድ፣ ከእንትና ጋር እንዳትጫወት። ወገኖች ይህንን በምናደርግበት ጊዜ ምን እያስተማርናቸው መሰላችሁ? ግዙፍ ነው ችግሩ፣ ውጭ ስትወጣ ትልቅ ነው ችግሩ እያልናቸው ነው ያለ ነው። የትም ሂድ፣ የትኛው ሀይ ስኩል ሂድ፣ የትኛው ቦታ ሂድ፣ የትኛው ሰፈር እንኑር፣ ከአንተ ጋር ያለው ከአንቺ ጋር ያለው የእግዚአብሔር መንፈስ ነው። ሃሌሉያ! ዳዊት የሚያውቀው ይሄ ነው፣ እግዚአብሔር አምላኩ እንደሆነ በህይወቱ ይህን ተሞልተው ስለመጣ ምንም ሌላ ነገር ማን ጎልያድ በሉት ሌላ በሉት ሌላ ተግዳሮት፣ እሱ የሚያውቀው አንድ አምላኩን ብቻ ነው። እግዚአብሔር ይመስገን። ልጆቻችንን በዚህ ነው መሙላት ያለብን። የትኛውም ቦታ ይሁኑ ንገሯቸው ጠዋት ጠዋት። ይሄ አሁን እዚህ ሀገር አሜሪካን ስፒሪት የሚባል አለ አይደል? የአሜሪካን ስፒሪት በቃ የማሸነፍ በራስ የመተማመን ጥሩ ነው። ልክ እንደ ስፖርት ለጊዜው ሊጠቅም ይችላል። ወሳኙ ግን እስከ ጫፍ የሚያደርሰው አምላኪ ከአንተ ጋራ ነው። ሃሌሉያ! አምላኪ ከአንተ ጋራ ነው። ከአሜሪካ ስፒሪት ይበልጣል። እግዚአብሔር የተባረከ ይሁን። ወገኖች እንደዚህ ያን ስንነግራቸው ተመልሰው ነገ ብናስፈራራቸው ዳዲ እግዚአብሔር እኮ ከሁሉ በላይ ነው አላልከኝም ይላሉ። ጌታ የተባረከ ይሁን። ዳዊት በዚህ የተሞላ ሰው ስለሆነ ፎቢያው ስለ የፍርሃት ወጥመድ እዛ ሽብር መጨናነቁ ስላልገባ ገና በእግዚአብሔር ሀሳብ ውስጥ ያለ ሰው ስለሆነ እለዋጋለሁ። የማንም ሰው ልብ በዚህ ሊወድቅ አይገባም ማለት ወዲያ ወሬው ሰው ተገኘ ምናምን አሉና ለሳኦል አሰሙት። ሳኦል ሰምቶ አስጠራው። አንተ ብላቴና ነህ አለው። ይሄ ሰው እኮ ከልጅነቱ ጀምሮ ተዋጊ ነው፣ ይቅርብህ፣ ተው፣ አትችልም አለው። አይገርማችሁ? አንድ የጦር አዝማች ወታደሩን አትችልም እያለ የሚያዘምት፣ አትችልም፣ አትሂድ የሚል ሰው የጦር አዝማች ተገኘ። ዳዊት በኋላ አይ ነው አንተ ያጠናኸው ስለ ጎልያድ ነው፣ እኔ ደግሞ ያጠናሁት ልንገርህ ይፈቀድልኛል። እግዚአብሔር የተባረከ። እኔም ባሪያህ ልምምድ አለኝ። የአባቴን በጎች ስጠብቅ አንበሳና ድብ ይመጡ ነበረ፣ እኔም ተከታትዬ ይመታው ነበረ፣ ከአፉም አስጥለው ነበረ። በተነሳብኝ ጊዜ አንበሳው ጉሮሮውን ይዤ እገድለው ነበረ። ይሄ ያልተገረዘ ፍልስጤማዊ ከነዛ እንደ አንበሶቹና እንደ ድቡ እንደ አንዱ ይሆናል አለ። እግዚአብሔር ይመስገን። ሃሌሉያ! ኢየሱስ ጌታ ነው። በቃ አንበሳው ስመጣ በእጄ ቆራርጠው ነበረ። ይሄ ደግሞ ያልተገረዘ ፍልስጤማዊ ከአንበሳው ከድብ ከነሱ እንዳንዱ ይሆናል እና ይፈቀድልኝ አለ። ሁለተኛ ነገር አስተውሉ። ምን አለ መሰላችሁ ዳዊት? ይሄ ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና፣ የሳኦልን ጭፍሮች ተገዳድሯልና አላለም። አይገርማችሁም? ውጊያውን ከሰው ወደ እግዚአብሔር፣ ከምድር ወደ ሰማይ። አረ አሜን! ሃሌሉያ! ሃሌሉያ! እግዚአብሔር የተባረከ ይሁን። ከአሁን በፊት እዙ የሰማነው አንድ ታሪክ አለ እና ሁለት ፓይለቶች አሉ እና መኪና የውጊያ አውሮፕላን ነው እና ባቆሙበት ቦታ ይሄ ነው የማይባል እባብ ገባበት አውሮፕላኑ ውስጥ። አላዩትም። ገብተው ሞተሩን አስነስተው ገና ብድግ ልሉ ሲል እባቡን አዩ። ከዛ አንደኛው አረ እንደገና ውረድ እዚህ ውስጥ እንዳንጠፋ እናቆመውና ከዛ በኋላ እባቡን የሆነ ነገር እንፈልግ ከዛ በኋላ እንበራለን አለ። ያኛው ሰውዬ ግን አዋቂ ነው። ምን አለ? እባብ እኮ ከተወሰነ ልምት በላይ ኦክሲጅን እያጠረው ስለሚሄድ ስለሚሞት ወደ ላይ ብድግ አድርገዋል። እዛ ጋር መዋጋት አይችልም።
አረባካቹ አሜን ውጊያውን አሁን ሃሌሉያ ውጊያውን አሁን ከመድር ወደ ሰማይ ማንሳት ነው አረ ሃሌሉያ ይሄ ተገዳደረው የእስራኤልን አምላክ ነው የተገዳደረው ውጊያውን ከመሬት አንሳው ከሳኦል አንሳው እዚህ ምድር ላይ ካለው አንሳ እግዚአብሔር ነው የተገዳደረው ይሄ ውጊያ ሰማያዊ እናርገው ጌታ ይተባረከ ይሁን ሳኦል ምን ያድርግ እሺ እንግዲህ ካልክ አለ አንደኛ ማመኑ ራሱ ያስደንቃል ምክንያቱም ዳዊት ቢሸነፍ እስራኤል በሙሉ ለፍልስጤም ሊገዛ ነው ጎልያድ ቢያሸንፍ ማለት ዳዊት ቢያሸንፍ ደግሞ ፍልስጤማውያን ለእስራኤል ሊገዙ ነው ይሄን ብላቴና አምኖ አይገርማችሁ ይሄን አምኖ መልአኩ ራሱ በቃ ምን መፍቴ የጠፋለት ችግር እንደሆነ መረዳት ይችላልላችሁ ይሄዳለሁ ሲል እንግዲህ ወክለንና ሄዳለሁ ታውቃላችሁ የኛ ተወካይ የዳዊት ልጅ ሆነው የናዝሬቱ ኢየሱስ ነው አው ጌታ ይተባረከ ይሁን እሺ ሜዲካል ቀረ የኔን ልብስ ልብስ አትሊስት ወታደር ምሰል የኔን እንደው ትንሽ ልብስ አድርገ ከንትን እንደው ተመሳሰሉ እስቲ አለው ከዛ በኋላ ምን ላድርጋሽ በጣም ያከብረዋል ዳዊት የሳኦልን ልብስ ለበሰ ከዛ ሰይፉንም ያዘ ከዛ ጫማውን አደረገ ከዛ ጥሩሩን አደረገ ባይገርማችሁ ጎልያድን እዚች ጋር ዳዊትን ስታዩ ከቁመትና ከክብደት በስተቀር በሁሉ ነገር ተመሳስለዋል ከዚህ ከመመሳሰል እግዚአብሔር ያድነን እግዚአብሔር የምንፈልገው እንደ ሰው እንድንሆን ሳይሆን ኦተንቲክ ይሆንን ራሳችንን ይሆንን አንቺ እንደ ሰው አንተ እንደ ሰው ስትሆን አይደለም እግዚአብሔር የምትጠቀመው በማንነታችን አልፎ የምንሰራ ጌታ ግን ስለሚያከብረው ለበሰና ለመሄድ ሲሞክር እግሩን ማንሳት አልቻለም ትንስል እጁን ማንሳት አልቻለም ከዛ ሮጦ ተመለሰና ጋሼ አልፈተንኩትምና እኔ እንዲህ ብዬ መሄድ አልችልም እግዚአብሔር እንዳለማመደኝ አንበሳውንም እኮ እንትንስል ቁራርጌ ምናምን አይደለም በዛ በለመድኩት ሊሄድ አለው እግዚአብሔር የተባረከ ይሁን እሺ አንተ ካልክ ሂድ አለው ከዛ በኋላ ተነስቶ ወንጭፉን ይዞ ብድግ ብሎ ሲሄድ አንድ ልጅ አለ እዛ አካባቢ ሆኖ ይምከርም ነገር ነው ድራማ ነው ማየው የሚል አንድ ወጣት ልጅ አለ ስሙ ዮናታን ይባላል ዮናታን የሳኦል ልጅ ነው መንግስት ከሳኦል በኋላ የሱ ነው ወጣት ነው ጥሩር አድርጓል የሚያስፈልገው ነገር ሁሉ አድርጓል ሰይፍ ይዟል መታጠቂያ በወገቡ አድርጓል ነገር ግን አባቴ እንዲስመጥር ሰው ይሆን እንዴት ነው ለውጊያ መውጣት ያልቻለው ከዚህ ሁሉ እስራኤል ጭፍራ አንድ ሰው እንዴት ነው መውጣት ያልቻለው ዳዊት ደግሞ አሁን ይሄ ልጅ ሊወጣ ነው ይሄንን ጉድ ዝም ብዬ ከሩቆኝ ሊ አለ እነግራቸዋለሁ ዛሬ ልጆቻችን እያዩን ያሉት ሃይ ስኩለሮች እያዩን ነው ሚድል ስኩለሮች እያዩን ነው ኤሌመንተሪ ውስጥ እያዩን ነው ይሄ ውጊያ ሲፋፋም ቤተሰቦቻችን ምንድን ነው የሚያደርጉት ቤተክርስቲያን ምንድን ነው የምታደርገው በዚህ ጦርነት ውስጥ ታውቃላችሁ በኋላ ዳዊት ጎልያድን ሲያሸንፈው የዮናታን ነፍስ ከዳዊት ነፍስ ጋር ተጣበቀ ሰይፉንም አንስቶ ሰጠው መታጠቂያውን ወስዶ ሰጠው ቀለበቱን አውልቆ ሰጠው ካሁን በኋላ አባቴ እንኳን ብሞት እኔ አልነክስም አንተ ነህ የምትነክሰው እኔ በመንግስታችን ሁለተኛ ሰው መሆን ይበቃኛል አለ እኛ ዛሬ ተነስተን ብንዋጋ ይሄን ተግዳሮት ከህዝባችን ላይ ብናርቅ ከቤተ ክርስቲያን ላይ ብናርቅ ከትውልዳችን ላይ ብናርቅ ልጆቻችን ከኛ አይርቁም እናንተ ጋር የተለየ ነገር አለ ይላሉ እስቲ ክብርና ምስጋና ለእግዚአብሔር አምጡ ሃሌሉያ ሃሌሉያ ግን ተጨናንቀን ስንኖርም ያውቃሉ ከእግዚአብሔር ይልቅ ስለ ሰይጣን ስናወራም ያውቃሉ አረ ልጆቻችንና እኛም በእግዚአብሔር ትልቅነት እንሞላ ከዛ በኋላ ሳኦል በቃ እንደ እግዚአብሔር እንዳስተማረ ይሁን ትልቁ ችግር እኮ እሱ ነው አሁን ትልቁ ችግር ኦተንቲክ መሆን አልቻልንም እኛ ራሳችን መሆን አልቻልንም ድብቅ እንደ እንትና ቢሆን እንደ እንትና ቢሆን እንደ ፓስተር እንትና እንደ ነቢይ እንትና ቢሆን ኖ እግዚአብሔር እንዳንተነትህ ይጠቀምብሃል አጋንንት ከዚህ ቦታ እንድጠፋ አንድ ላይ ጮኋችሁ አሜን በሉ ሃሌሉያ ለሁሉ አጋንንት ስም ከሰጠን የጸጥታ አጋንንት አለ አሜን በሚባልበት ሰዓት አረ ክብር ለጌታ ይሁን ሃሌሉያ አንቺን እንዳንችነትሽ አንተን እንዳንተነትህ እኔን እንደነነትህ እንደኔ አይነት ሌላ ሰው የለም 7 ቢሊዮን ሰው ቢኖር
የጣት አሻራዬ የኔ የተለየ ነው። ለእግዚአብሔር እኔ ዩኒክ ነኝ። ክብር ለጌታ ይሁን እያንዳንዳችንም። ስለዚህ እኔ እግዚአብሔር ባስተማረኝ በማንነት መውጣት እፈልጋለሁ ሲለው ውጣ አለ። አሁን ሰው ሁሉ አይን በዳዊት ላይ ነው አለው። ጎልያድ ጋር ፊት ለፊት ተገጣጠም፣ ከተግዳሮታችን ጋር ፊት ለፊት። ጎልያድ ትኩር ብሎ አይቶት ወጣት ልጅ ነውና እንደ አንተ እኔ ውሻ ነኝ በትር ይዘህ ወደ እኔ የምትመጣው? በአማልክቶቹ ስም ረገመው ይላል። ና ከፈለግ ስጋህን ለሰማይ አሞራ ለምድር አራዊት እሰጣለሁ፣ ማን መስሎ መስያሃለሁ ምናምን አለው። ይኸው ኢንቲሚዴሽን የሚባል ነገር መቼም በየቤታችን አለ። ፈጽሞ ሰይጣን አያሸማቅቀንም። ከእኛ ጋር ያለው በአለም ካለው ከዛ ዳዊት መጣ። ዳዊት አሁን ተራው የለ ነው ስማኛለሁ፣ አንተ ሰይፍ እና ጭረ ይዘህ ትመጣብኛለህ። እኔ ግን ዛሬ አንተ በተገዳደርከው በእስራኤል አምላክ ስም ወደ አንተ እመጣለሁ። ቆይ ቆይ አልጨረስኩም። እግዚአብሔር ዛሬ አንተን አሳልፎ ይሰጠኛል፣ እመታሃለሁ። ራስህንም ደግሞ ካንተ ላይ በትር እኮ ነው የያዘው፣ ወንጭፍ ነው የያዘው፣ ማንሻ ሰይፍ የለውም፣ ግን አነሳለሁ አለው። ከዛ ፍልስጤማዊው ልገናኘው ኦኬ አለና ሲንቀሳቀስ ዳዊት ወደ ሰልፉ ሮጠ። ሃሌሉያ! ምን አልኳችሁ? ያው መሀል ሜዳ ላይ እንገናኝ አይደለም። ምን አስቸገረ? ቀስ ብለህ አንተ ከምትመጣ እኔ ሮጬ አንተ ወዳለበት እመጣለሁ አለ። ልንገራችሁ፣ በጣም ስሙኝ። አሁን የሆነ ተግዳሮት ፊታችሁ አለ። ብንሸሸውም አናመልጠውም፣ የለም ብለን ብንክደውም እውነት ነው አለ። አሁን የሚያዋጣን መሮጥ ነው ወደ ተግዳሮቶች። ጌታ የተባረከ ይሁን። ፌሲንግ ዩር ጃያንት የሚል ሙቪ ካላያችሁ በዚህ ጾም ጸሎት ሰሞን ቶሎ ብላችሁ ይሁ። ፌሲንግ ዩር ጃያንት። ሃሌሉያ! መካድ አያዋጣም፣ ማዘግየት አያዋጣም። አሁን የሚያዋጣው ወደ አለ በቃ የነ ተግዳሮት ይሄ ነው፣ እጋፈጠዋለሁ። ሮጠ ዳዊት ወደ እሱ፣ እጁን ወደ ኮረጆ አገባ፣ ድንጋዩን አወጣ። ከዛ በኋላ ወነጨፈው። ድንጋዩ የመጀመሪያው ድንጋይ ግንባሩ ላይ ሄዶ ተቀረቀረ፣ እርሱም በምድር ላይ በፊቱ ወደቀ። ከዛ በኋላ በገዛ ሰይፉ በጎልያድ ሰይፍ ያ ትልቅ ከተባለው ሰውዬ ላይ በያዘው ሰይፍ አንገቱን አነሳው። ቀጥላችሁ ብታነቡ ዳዊት የሚያስገርም ሰው ነው። ያንን አንገት ቀጥ ብሎ እዚህ አይቀበርም፣ ኢየሩሳሌም ድረስ ነው የሚወስደው አለ። ሃሌሉያ! ያው አንገት ስሙ የተባረከ ይሁን። አንገት ይዞ ለመሰላችሁ ኢየሩሳሌም አካባቢ ደግሞ ያቡሳውያን አሉ፣ በቃ አትችሉንም የሚሉ እነሱ እንዲያዩ ለምስክርነት አንገቱን ይዞ ኢየሩሳሌም ላይ ነው የተቀመጠው። ክብር ለጌታ ይሁን። ሃሌሉያ! አሜን ትላለህ ወይስ አትልም? ክብር ለጌታ ይሁን። ሃሌሉያ! ሃሌሉያ! ሶስት ነገር ልናገርና ልጨርስ። አንደኛ ተግዳሮት አለ በህይወታችን የለም? ይሄ አሁን አዋጅ የታወጀበት ጉዳይ አለ ወይስ የለም? ፊክሽን ነው ወይስ ሪል ነው? አለ ወይ በየቤታችን፣ በትዳራችን፣ በልጆቻችን ህይወት፣ በቤተ ክርስቲያን ህይወት ተግዳሮት አለ ወይ? ተግዳሮት ማለት እገርማችኋል፣ እግዚአብሔር ለእኛ ወዳሰበው ሙላት እንዳንደርስ በመንገዳችን ላይ የቆመ ማለት ነው። ይሄንን ፓወርፖይንት ተመልከቱ። ይሄ ከጉግል ኢሜጅ የተገኘ ነው። መንገድ አለ፣ በመንገዳችን ላይ የቆመ ይሄ ድንጋይ በቃ ሌላ ሰው መጥቶ እስኪያነሳው ድረስ እዛው ይሁን ማለት እንችላለን። አቅጣጫ ቀይረን እንሂድ ማለት እንችላለን። ድንጋዩ የለም ብለን መካድ እንችላለን። ዳዊት ግን ወደ ተግዳሮቱ ነው የሮጠው። ሃሌሉያ! ኢየሱስ ክርስቶስ ከሙታን ሲነሳ ይህን ድንጋይ ማን አንከባልናል አሉ። ማልደው ተነስተው የሄዱት ሴቶች ድንጋዩ ተንከባለው፣ መላእክትም ተቀምጠውበት አዩ ይላል። ያንን ድንጋይ ያንከባለለ የእግዚአብሔር ጣት ተግዳሮቶቻችንን ያንከባልላል። ሃሌሉያ! እኔ አላውቅም ያለንበት ተግዳሮት። አንድ ነገር ግን አምናለሁ፣ ወደዚህ ጸሎት እግዚአብሔር ሲጠራን ከሰው ትከሻ ላይ፣ ከሰው ጫንቃ ላይ፣ ከሰው ትዳር ላይ እግዚአብሔር አንድ ነገር ለመጣል ወስኗል። ክብር ለጌታ ይሁን። ስለዚህ ተግዳሮቱ አለ፣ ለምጄዋለሁ። በቃ እኛ ሀገር እንደሚባለው ማለት ነው እንትን በቃ የማይፈለግ ነገር በሙሉ በሽታን እየጠራን የእኔ ነው በቃ ለምጄዋለሁ የምንለው አይነት ተግዳሮት እግዚአብሔር ዛሬ ያንከባልለዋል። ሃሌሉያ! እግዚአብሔር ይህንን ያደርጋል። ሁለተኛ አንድ ነገር በጣም አጥብቄ ልነግራቸው የምፈልገው
አለ ለምንለው ተግዳሮቶቻችን መንፈሳዊ ይዘት እንዳላቸው እንድታውቁ ፈልጋለሁ። ምንም አይነት ችግር በህይወታችሁ ቢኖር ስፒሪቹዋል አስፔክት አለው። ያው ጎልያድ ብቻውን አይደለም፣ ከኋላው መናፍስቶች አሉ። ለዚህ ነው ዳዊት አንተ በተገዳደርከው ምን አለ? አንተ ሰይፍና ጭራ ይዘህ መጣ፣ እኔ ግን ዛሬ አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ አለው። ለምን? ስፒሪቹዋል ነገር አለው ከጀርባው የሆነ ነገር። በጣም ስሙኝ፣ ሰይጣን ደስ ከመለው ሁለት ነገር፣ አንደኛ ሰይጣን የለም ስትሉት ደስ ይለዋል። ሰይጣን የሚባል ነገር የለም፣ መላእክትም የሉም። በጣም ደስ ይለዋል። የለውም ነው የሚለው፣ የለውም ቀጥሉ፣ የለውም ነው የሚለው። ሁለተኛ ሰይጣን የሚፈልገው ነገር ሁሉ ነገር የሆነ ኮሽ ስል ሁሉ ሰይጣን ያን ክሬዲት ስንሰጠውም ደስ ይለዋል። የመኪና ጎማ ለምን ፈነዳ? ሰይጣን። ወጥ ለምን አረረ? ሰይጣን። ግልጽ ነው የምለው ነገር። ይሄንንም ሁሉ ክሬዲት እየሰጠነው ስነድም በጣም ደስ ይለዋል። ወይ በጣም የለህም በሉት፣ ወይ ደግሞ አክብዳችሁ ከሁሉ በላይ ሰይጣን ነው በሉት። ይሄንን በጣም ደስ ይለዋል። ነገር ግን እኔ ዛሬ እነግራቸዋለሁ፣ ቦታ አለው ሁሉ ነገር፣ ግን መንፈሳዊ ኢምፕሊኬሽን አለው። የሆነ ችግር ሲኖር ሁሉ ጊዜ ዶክተሩ ያለው ብቻ አይደለም፣ የሆነ ሁኔታው ያለ ብቻ አይደለም። ከዚህ ጀርባ ግን የሚሰራ መጋደላችን ከደምና ከስጋ ጋር አይደለም፣ ነገር ግን ከዚህ ከጨለማ ዓለም ገዥ ከስልጣናት እና ከአለቆች ጋር በሰማይ ስፍራ ከሚሰራ ከመንፈሳውያን ሰራዊት ሁሉ ጋር ነው ይላል። ከሌለ ለምን አለ መጽሐፍ ቅዱስ? በሚቀጥሉት የጸሎት ጊዜያት የምትሰሙት ብዙ ነገር፣ ተደጋጋሚ ነገር ይሄን ትሰማላችሁ፣ ይሄን ቃል እገባላችኋለሁ። There is something ከዚህ ተግዳሮት ባሻገር፣ ከዚህ ጭቅጭቅ ባሻገር፣ ከዚህ ረፍት ማጣት ባሻገር፣ ከዚህ ተጽዕኖ ባሻገር ሰይጣን የሚያነደው እሳት አለ። እሱን እግዚአብሔር ያጠፋዋል። ሃሌሉያ! እግዚአብሔር ከህዝቡ ጋር ይወጣል። ክብር ለጌታ ይሁን። መንፈሳዊ ዓለም አለ፣ ኃይለኛ አክቲቪቲ ያለበት፣ ዶርማንት አይደለ፣ ራሱ እግዚአብሔር ያለበት ወገኖቼ አለ። መንፈስ እግዚአብሔር መንፈስ ነው ይላል። ከዚህ ከምናየው ፊዚካል ከሆነው ዓለም ባሻገር እግዚአብሔር አለ፣ መንፈስ ቅዱስ አለ። ነገር ግን እሱ ብቻ አይደለም፣ አለቆች፣ መናፍስት፣ አጋንንት አሉ። ይሄ ግልጽ ሆኜ ነው የምነግራችሁ፣ አሉ። ዝም ብለን በጠላት ካምፕ ውስጥ ልብስ አውልቆ እንደሚተኛ ወታደር ዝም ብለን ኑሯችንን ስንኖር፣ ጠላት እንደሌለ ውጊያ እንደሌለ አድርገን ስንኖር ለሆነው ነገር በሙሉ ይሄ ዝም ብሎ ውጫዊ መልስ ስንሰጠው ጠላት በጣም ደስ ይለዋል። ኖ አሁን የእግዚአብሔርን ሐሳብ በነገራችን በጉዳያችን እንድናውቅ እግዚአብሔር ይጠራናል። ሶስተኛና የመጨረሻ ከዚህ ውጊያ የምንማረው አንደኛ ጎልያድን የመሰለ ተግዳሮት አለ። ሁለተኛ ተግዳሮቶቻችን መንፈሳዊ የሆነ ነገር ከጀርባቸው እንዳላቸው እንድታውቁ ነው ለዛሬው። ሶስተኛና የመጨረሻው ግን አላማን የውጊያውን አላማ ማወቅ አለ። የሰው ጦርነት አለ፣ የእግዚአብሔር ደግሞ ጦርነት አለ። የውጊያው አላማ ምንድን ነው? ቆይ ይሄ ጎልያድ ብወድቅ፣ በቤተ ያለው ችግር ብቀረፍ፣ ምንድን ነው ከዛ ጀርባ ያለው? እኔ ልንገራችሁ፣ ሰው እድሜው ትንሽ ሲሆን የኖረውን ነው የሚቆጥረው። ይሄን ሀይል እድሜ ይሄ ነው ለማለት አንፈራም ገና፣ ምክንያቱም ብዙ እድሜ ስለቀረም ማለት ነው። ከተወሰነ ጊዜ በኋላ በኖር ነው ሳይሆን በቀረልን ነው እድሜ የምንለካው። አሁን ያም ካውንት ዳውን ስለሆነ በቀረልን ነው የምንቆጥረው። አንድ እንጀራ ነው የምንበላው፣ አንድ አይነት አልጋ ላይ ነው የምንተኘው፣ ምንም አይነት መኪና ንዳ መኪና ነው የምንነዳው። ሁለት መኪና አለኝ ብሎ ሁለት መኪና በአንድ አይነዳም። ምን ነው ሳክ የምንነዳ መስሎሃል? በቃ እግዚአብሔር ያላረገልን ምንም ነገር የለም። ከእንግዲህ በኋላ ግን እኛ መጸለይ ያለብን ጎልያድ እኮ ቢወድቅ አለ ዳዊት። ሶስተኛውን እስቲ ፓወር ፖይንት፣ ጎልያድ እኮ ቢወድቅ ያው ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ያውቃል። እኔ ኑሮዬ ይለወጣል፣ የንጉስ ልጅ አገባለሁ፣ ቤተሰቦቼ ከግብር ነጻ ይሆናሉ፣ ይሄ ወይም ያደረገ ነው። በዳዊት ልብ ውስጥ እሱ የለም። ፎርጌት ኢት፣ ብሩ ለሌላ ስጥ። እኔ ግን የአምላኬ ስም እንዳይሰደብ እኔ እያለው የአምላኬ ስም እንዳይነወር እኔ እዋጋለሁ። ይሄ ሁሉ ሰራዊት በዓለምም ያለ ሕዝብ በሙሉ እግዚአብሔር በሰማይ እንዳለ ያውቅ ዘንድ እኔ ሄጄ ይህንን እገጥማለሁ። እዛ ጋር ስንመጣ የእኛም ነገር ይሰራል።
ሁሉ ጊዜ በቃ ተደላድለን አልጋ ባልጋ ላይ እንድሆንልን አይነ ጸሎት ከሆነ በእውነት አላማውን የሳተ ነው የሚሆነው። ሐና ምትባል ሴት አለች በዚህ ልጨርስላችሁና፣ ሐና ልጅ አልነበራትም፣ ባሏ በጣም ይወዳታል። ሌላ ግን የሷ ጣውንት የነበረች ባሏ አይወዳትም። እግዚአብሔር ግን ባይገርማችሁ ኤቭሪ ታይም እንደውም ከልጆቹ ይልቅ ችግሩ ስም ማውጣት ነው። ይሄኛውን እንትን ብሏልና ስሙን እንትን አልበለው፣ እግዚአብሔር ፈርዶልኛል አልበለው፣ እግዚአብሔር እንደዚህ አርጎልኛልና ስም ማውጣት ነው ችግር እንጂ ልጅ መምጣቱ ችግር የለውም። ግን ሐናን ይላል የጌታ ቃል አውቆ ማይጸኗን ዘጋ ይላል። ይሄ መጽሐፍ ቅዱስ ነገር ነው ማነበው፣ አይገባችሁ አይደል? የኔን ተሳን መጽሐፍ ቅዱስ አውቆ እግዚአብሔር ይዘጋል፣ እግዚአብሔር ይከፍታል፣ ባለ ስልጣን ነው። አውቆ ዘጋ ይላል። ሐና በየአመቱ በቃ ወደ ሶሎ ስትወጣ ታለቅሳለች፣ ጣውንቷ ደግሞ ታበሳጫታለች። አንቺ አልወለድሽም እኔ በላይ በላይ ወለድኩኝ። ስም እንኳን ስታወጣ እግዚአብሔር ፈረደልኝ እያለች ስታወጣ ይከፋት ነበረ። ከዛ በኋላ ብትጸልይ አትወልድም፣ ብትጸልይ አመታት አለፉ። ከዛ በኋላ ይሄን ጸሎት ልቀይር አለች። ይሄን ጸሎት ልቀይር፣ እግዚአብሔር ሆይ እኔ አሁን እስካሁን ድረስ እንኳን ልጅ ባገኝ እቺን ሴትዮ እንደ አፏን ላስይዝ ነበረ፣ እሱ ይቅርብኝ አለች። አረ አሜን በሉ አንድ ላይ። የምትሰጠኝ ልጅ ብትሰጠኝ መልሼ ላንተ እሰጥሃለሁ፣ በህይወቱ ዘመን በሙሉ ላንተ ይሆናል። ሃሌሉያ ሃሌሉያ። እግዚአብሔርም ማይጸኗን ከፈተላት። ከዛ በኋላ ሳሙኤል ተወለደ። ያ የዛችኛዋ ልጆች ቁጥር ስም አናውቅም። ታውቃላችሁ ስማቸውን? ለምን? ምንም ያመጡት ለውጥ የለም። የሐና ልጅ ግን ሳሙኤል ይኸው እስከ ዛሬ ይሰበካል። ክብር ለጌታ ይሁን። ሃሌሉያ። ጠብቀን ከእግዚአብሔር የምንቀበለው በእግዚአብሔር ፕሮግራም ውስጥ ያለ ለእግዚአብሔር ክብር የሚሆን ጸሎትን ስንጸልይ መልሱ እንደዚህ ይመጣል። ሃሌሉያ። ይታየኛል በቃ አንድ የሆነ የያሪኮ ተራራ አሁን በቸርቻችን ማዕከል ሲፈርስ ሲደረመስ ነው ማየው። ጌታ የተባረከ ይሁን። እውነቴን ነው የምላችሁ፣ ተፋጠን ቅያየን እየሰማን እንኳን በግል ህይወታችሁ በቸርች ብዙ ነገር አለ። በጣም በቸርች እንኳን ብዙ ነገር አለ። ግን እንደሻው ማን ነው? ኤርሚያስ ማን ነው? ኢሲዲ አባላት ማን ናቸው? ማን ያውቃል? እንደ ዳዊት እግዚአብሔር በእኛ አልፎ ነውሪን ከአብያተ ክርስቲያናት ቢያነሳ ኢየሱስ ጌታ ነው።